ሰላም ደና ይስጥልኝ ጌታ ለራጁ ምን ያስተክሻል የምንበር ፕሌን አዶና ኤፍኤም ኢትዮጵያ እንደጀመረ አካባቢ ሁላቱ አስተጣጥ ዝግጅት ነበር ይሄ ቀጥሎ የምትሰሙት ሙዚቃ ደግሞ በ1960ዎቹ በጥቁር አሜሪካውያን ትግል ውስጥ ከፍተኛ ቦታ የነበረው ድምፃዊው ቴዎድሮስ ካሳሁን አምነዋል ነበር ያኔ ቴዲያጆ እና የሙላቱ አስተጣጥ ብሉዝ ነው እዚህ ላይ ነበር ይሄን ወይስ ይሄ በጠዋት ድምጽ ነበር ልቀርጸው ያሰብኩት ይሄንን ቪዲዮ ቢዚ ሆነና ከዛ በኋላ ሳልቀርጸው ቀረሁኝ አሁን ከመጣሁ በፊት ልቀርጸው ብዬ ነው ትናንትና ነግሬያቸዋለሁ ደስ የሚል ቀን ነበር ዛሬ ደግሞ ሞር ኤክሳይቲንግ ዩ ኤክሳይቲንግ ኒውስ ደርሶን ነው ሁለተኛው አንደኛው የፕሮሲጀራል ፌርነስ ሌተር ነው የተመለከተ ነው PFL ይባላል So PFL ማለት በካናዳ የኢሚግሬሽን ኤንድ ሪፊጂ ሲስተም ውስጥ ሌሎች ቦታዎች ላይ ኖርች ያር ሜል ማቀው በዚህ ላይ ነው ሶ አንድ ውሳኔ ከመወሰናቸው በፊት በተለይ ውሳኔው በጣም ሲሪየስ የሆነ ኮንሲኩዌንስ ካለው ፎር ኤግዛምፕል ሚስ ሪፕሬዘንቴሽን በሴክሽን 40 ሰብሴክሽን 1 መሰረት አንድ ሰው ውሸት ተናግሯል ዋሽቷል ወይም የተሳሳተ መረጃ አቅርቧል ፎጅለንት ኤቪደንስ አቅርቧል ሚስ ሪፕሬዘንት አድርጓል የሚል ዲተርሚኔሽን ለአምስት አመት ሊያስከለክል ስለሚችል ያን ውሳኔ ከመወሰናቸው በፊት በማናቸውም ፕሮሰስ የቪዛ አፕሊኬሽን ለሲምፕል ቪዚተር ቪዛ ሊሆን ይችላል ለፐርማነንት ሬዚደንስ ሊሆን ይችላል ስኪል ወርከርስ ላይ ሪፊጂ ፕሮግራም ላይ ሊሆን ይችላል ይልካሉ እና ለዛ ሪስፖንስ እንዲሰጥ 30 ቀን 60 ቀን ይሰጣሉ ኤንድ ብዙ ጊዜ ገንዘቡን ችግር ሊሆን ይችላል ቾኮላት ሊሆን ይችላል ወይ ጉዳዩን አቀብሎ ማየት ሊሆን ይችላል ሰዎች ብዙ ጊዜ ቶሎ ይመለሳሉ በደንብ ያልተሟላ መልስ እንደውም ጭራሽ የሚያበሰው አንዳንድ ጊዜ የታጫል በሽተኛ ሰው ለምሳሌ አክሲደንት መኪና ወይ ነገር ሲፈጠር አተነካኩት የባሰ አቀማመጡን ከነካካችሁት የባሰ አጉል ዳሜጅ ፈጥራል በሚል ምክንያት ባለሙያዎች አኪሞች እስኪመጡ ይጠበቅና ሲሚላርሊ በዚህም ዝም ብለው የበለጠ መጀመሪያ ተበላሸ ነው ከዛ በኋላም ደግሞ ያበለሻሹትና ለኛም አስቸጋሪ ይሆናል ሶ most of the time የሚስ ሪፕሬዘንቴሽን ላይ የPFL የሚመጣው ከዚህ በፊት በተለያዩ ፕሮግራሞች እንደተናገርኩትኝ በተለይ የአሜሪካ አፕሊኬሽናቸውን ሰዎች ዋሻል ወደ ካናዳ ለመምጣት ሲያመለክቱ ከዚህ በፊት ቪዛ አመልክታችሁ ሌላ ሀገር ስኬጁል ኤ የሚባል ባክግራውንድ ዲክላሬሽን ፎርም ላይ ዘ ፈርስት ፔጅ ላይ ABCDFG HIJ የሚል እስከ K መሰለኝ ጥያቄዎች አሉ እና ሁለቱ ከዚህ በፊት አመልክታችሁ ነበር ወይ አይ ሆፕ ግን ሰም ሸምደሽዋል አይ አም ሹር ይሄን ነገር ነው ይሄን ነገር ሸምደሽዋለሽ ብለ ኢዝ አን ኤክስፐርት ፕሮ ኦን ዲስ ቶፒክ እና ብዙዎች ሰዎች ይዋሻሉ ፓስፖርት የለንም አሜሪካ ማመልከት አናቀም ሌላ ማገር ይላሉ በተለይ አሜሪካ ፕሊስ አትደብቁ ይያቸዋሉ ኔቨር ኔቨር በፍጹም አትደብቁ እንዱ ሰዎች 5 አመት 6 አመት 10 አመት የቆዩበት ፕሮሰስ በዚህ ምክንያት ብቻ ሪፌዝ ይባልባቸዋል ኤንድ ሪሰንትሊ ከጥቂት ወራት በፊት ተመሳሳይ ጉዳይ ገጥሞን ደብዳቤ ጽፈን ፕሮሲጀር ፌርነስ ሌተርና አሲስት አድርገን አስገብተን ነበር አንዱ ክላይንታችን ኤል ዛሬ ጠዋት መልሳችን የሰጠነው ኤክስፕላኔሽን በተለይ በዚህ አሜሪካ ቪዛ ጋር በተያያዘ ኢኖሰንት የሆነ ሚስ ሪፕሬዘንቴሽን ኢኖሰንት ሚስቴክ የሚባል ነገር አለ የስ ሚስ ሪፕሬዘንት አድርጌያለሁኝ ግን አውቄ ሆን ብዬ ሳይሆን በቋንቋ ችግር ምክንያት ወይም በአስተርጓሚ ጦት ምክንያት ወይንም በአንትሬንድ የሆነ አሲስታንስ አግኝቼ ከሆነ ፕሮፌሽናል አግኝቼ ሊሆን ይችላል በሚል ምክንያት የሚል አስገብተን እሱ ተቀባይነት አግኝቶ በጣም ደስ ብሎናል ኤንድ ዴን እሱ እንዳለ ደግሞ ወዲያው በደስታ ላይ ደስታ ሌላ አንድ ኬንያዊ ደንበኛችን ነበረ ይሄ ኬንያዊ ደንበኛችን ባይ ዲ beginning of the first week of October kazi hager ndiwata teqortolot nebere and sewoch kazi hager wuto sibalu deferral request miibala adale CBSA Canada Border Service Agency miitsaf betsun zellel no na sun lemetey gize yemel lemakem yemel no clientachin ye stay motion miibala adale ode federal court heduna ehe sew deport ndayiterak kazi ndayota gudeyu skialq dres ketayillet dres lela mamelkechalle federal court yegeba ስለስቲያትር ጉልለ አቆዩልን ትንሽ አዘግይቱልን ፌደራል ኮርት አመልክተን ነበር ሶ ሞሽኑን አርጊው ለማድረግ ማቴሪያል ሞሽን ማቴሪያልስ ይባላል ሞሽን ሬከርድ ይባላል ሶ ሬከርድ ፋይል ካደረግን በኋላ ኦክቶበር 1 ላይ ቀጠሮ ተይዞ ነበር አርጊው ለናደርግ ሞሽኑን ኤንድ ከዛ በፊት ግን ያቀረብነው መከራከሪያ አርጊመንት ሰብሚሽን አሳማኝ ሆኖ ስለተገኘ
CBA say, you know what, guys, okay, it's okay. One now application is kept tied, that's good. There you can get it. Allen, client touching us, that's that no, but I'm stressful, never a very hardworking client, you know. The Berodo was to the same here was done, Miss Harrow, with so child to your child, and the Zenit Zen Ochanacho, but you can no good but energy, Miss Hutton. Katuru mesum music adam hilal I really Okay, guys, but Malcolm Mishit, the old Lachu, Nemanya, the Nega, Canacodia, the Mupalich, Zenoch, Nicatalachu, and Manalva, the Muskellen, Winnipeg, Salakar, Walkarum, Salakabral, Karam, Tipian, a barricade, Cancel at the Rakun, the security of the Tam, the Maracatu, no Catalan, a brain, it goes so very, very in the Maslachu. But unfortunately, made at Charquinum, and but. Really, as long as you can calendar like Barros Ladder Rakuting, rather busy. Winnipeg, Zamatonic, Quick Allegaval, Loza Talo for Crallo. You have a shanger and a check him in the head now, the Winnipeg TPI, airport like the Punya Lachigan, the Gratual, Malcolm Shitty and Lachigan.